ሰሞኑን ድንገት በሚዲያ ላይ አንዳንድ ነገሮችን እያየን ነው ያለነው ብዙዎች ድንገት በሁሉም ሶሻል ሚዲያ ማለት በሚቻል ሁኔታ ከሰሞኑ አንድ ተቃውሞ እየተደረገ ነው ያለው ያ ተቃውሞ ደግሞ ግብረ ሰዶማውያንን እቃወማለሁ የሚል ተቃውሞ እየተደረገ ነው ተቃውሞ ከመሬት ተነስተው አልተጀመረም የሆነ አንዳንድ ጭምጭምታ ስላለ ይሄንን የሰሙ ወንድሞችና እህቶች ኢትዮጵያውያንና ኤርትራውያን ይሄንን ነገር ለመቃወም በሚችሉት ሶሻል ሚዲያ ሁሉ እየጮሁ ይገኛል ነገርየው ለኛ ለኢትዮጵያውያን እንግዳ ነገር ነው ስንሰማው ሁሉ እጅግ የሚዘገንን ድንገት ጆሮአችንን ጨው የሚያደርግ ፊታችንን ምናጨማደድበት አይነት ነገር ነው እነዛኛው አገር ስልጣኔ ነው የሚሉት ሰልጥነናል በጣም መጥቀን የደረስንበት የስልጣኔ ጥግ ነው የሚሉት ይሄ የግብረ ሶዳማውያን ልምምድ አደጉ በመንላቸው አገራዎች በጣም የስልጣኔያቸው መጨረሻ የዲሞክራሲ መጨረሻ የነጻነት መጨረሻ አርገው ወስደውት በመንግስት ደረጃ ዕውቅና ተሰጥቷቸው ኢቭን በአንዳንድ የሃይማኖት ተቋማት ጭምር ይሄ ነገር ጸድቆላቸው ወንድና ወንድ አንደኛው ሱፍ ለብሶ አንደኛው ወንድማችን ደግሞ ቬሎ ለብሶ መድረክ ላይ በአንድ ሃይማኖት በሚመራ ሰው ከዚህ በኋላ ባልና ሚስት አርጌ ብሎ ጸድቆላቸው እንደዚህ አይነት ኑሮ እየኖሩ ነው ያሉት። አሁን እንኳን ሰነግራችሁ ለእናንተ በኢየሱስም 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 ያላችሁ ጨውም ያደርግ ነው። እና ይሄንን ነገር ቤተክርስቲያን መቃወም ካለባቸው ትልልቅ ተቋማት መካከል የመጀመሪያው መሆን አለበት ብዬ አምናለሁ። ያውን እንላቹ ነገር የተጀመረው ዘፍጥረት መጽሐፍ ምዕራፍ 18 ላይ ሰዶም በሚትባል አካባቢ ነው ወይም ሀገር ነው እንደምታቆት አብርሃም እግዚአብሔር ከሀገር ከዘመድ ከአባት ቤት ውጣ ሲለው አብሮ ተከትሎ ይወጣ ሎጥ የሚባል የሱ ዘመድ ነበር አብርሃም ሲወጣ ነው አብሮ ይወጣው አብርሃም ነው የተጠራው ያኛው ተከትሎ ነው ይወጣው ከዛ በኋላ በሂደት እግዚአብሔር አብርሃምንም ሲባርከው ሎጥ የሚባለውም ሰው አብሮ ተባረከ ሱም ብቻ አይደለም ከመባረካቸው ወይም ካላቸው ንብረት ካላቸው በጎች ካላቸው በሬዎች ከብቶች የተነሳ የአብርሃምና የሎጥ ባሪያዎች እርስ በርስ ይጣሉ ጀመር ይላል ስለዚህም አብርሃምና ሎጥ መለያየት ስለነበረባቸው አብርሃም ሎጥን ምን አለው የምትፈልገውን ምድር ምረጥና ሂዳል ና ሎጥ ሲመለከት ሰዶም የሚባል አንድ ሀገር አየ በጣም ለምለም ምድር ነች በጣም ያደገ ከተማ ነው በጣም ሎጥ ቢሄድ በጣም የሚሳካለት ቦታ እንደሆነ ስላመነ ሎጥ ሰዶም የምትባለውን ሀገር መርጦ ሄደ ይለናል ከዛ በኋላ አብርሃምና ሎጥ ተለያዩ ኦፊሻሊ እግዚአብሔር ለአብርሃም በተናገረው ቃል መሰረት አይንን አንሳና ተመልከት ይሄ ላንተና ለዘር ሰጣለሁ ብሎ እግዚአብሔር ቃል ገባለት ኤኒዌይስ ነገርየው ሲያጠር ሎጥ ሰዶም ወደምትባል ሀገር ገባ የገባባት ምድር ግን በጣም ፍሬያማ ነች በጣም ለምለም ነች ስልጣኔ አለ ግን በዛ ሀገር ላይ የሆነ እንግዳ የሆነ ለምምድ አለ ያ ለምምድ ምንድነው ወንድና ወንድ አብረው ይተኛሉ ሴትና ሴት አብረው ይተኛሉ እጅግ የዘቀጠ የሆነ ነገር ያደርጋሉ ሎጥ መርጦ ሄዶ ምድር እንደሄደ ምድር ነበር ኤኒዌይስ ዘፍጥረት መጽሐፍ ምዕራፍ 18 ላይ እግዚአብሔር ወደ አብርሃም ሲመጣ አብሮ ወደ ሰዶም መሄድ ፈልጎ ነበር ስለዚህ ሁለቱ መላእክት ወደ ሰዶም ሄዱ አብርሃምና እግዚአብሔር ሰዶምን ወደሚያዩበት ጫፍ ላይ ሆነው ሰዶምን ይያዩ ያወሩ ነበር ክርክሩ እናንተ ታቆታላችሁ 10 ጻድቅ ስለጠፋ በሰዶም እነኛ ሁለት መላእክት ወደ ሰዶም ወረዱ በሚገርማችሁ ሁኔታ ሎጥ በከተማው አደባባይ ወይም በበሩ መግቢያ ስለነበረ እነኚህን እንግዶች አያቸው ወደ ቤቱ አስገባቸው አስተናገዳቸው የከተማው ሰዎች ወደ ሎጥ ቤት ሁለት ሰዎች ወይም ወንዶች ሲገቡ አይተዋል ምክንያቱም መላእክቱ ወንዶች ነበሩ ገብተው አይተዋቸው መሸትሸት ሲል የሎጥ ቤት መንኳኳት ጀመረ ሎጥ ወጣ የዛ አካባቢ የሚገርማችሁ ከትንሹ ጀምሮ ይላል መጽሐፍ እስከ ትልቁ ድረስ ሎጥ ቤትን ከበው እንደዚህ ይሉት ነበረ የገቡትን ወንዶች
አውት አቸው እንድረስባቸው ወይም አብረናቸው እንተኛ እንግዶሽ መጣው ለቤት አውጣቸው ሎጥ ለማናቸው ይላል እባካችሁ እኔ ሁለት ሴት ልጆች አሉኝ ወንድም አያቁ ደናግላን ይሁን እነሱ ልስጣቸው የፈለጋችሁትን አድርጉ እነኚህን ሰዎች ግን ተውዋቸው አለ ሊሰሙት አልቻሉ በሩን ይታገሉት ጀመረ ከዛ በኋላ ውስጥ ያሉ መላእክት ሎጥን እጃቸውን ስበው አስገቡት በሩን ዘጉና እንዳለ ከትንሽ እስከ ትልቅ የሎጥን ቤት ተከበበውን ሰው በተከላላ እውር አረጋቸውና ለሎጥ እንደዚህ አሉት ለገማለዳ ጊዜ ሳታጠፋ በተሰብ የኔ የምትለውን በሙሉ ሰብስብና ከዚህ ከተማ ውጣ እግዚአብሔር ከተማውን ምን ብሏል ተቆጥቷል ስለዚህ እንዳታረፍድ ችላ እንዳትል አብረ መጥፋት ካልፈለክ መውጣት አለብህ በሚገርማችሁ ሁኔታ ማለዳ ላይ ሎጥ መጽሐፍ ሲናገር ለመውጣት አንገራገረ ይላል አንገራገረ قال بقى لهم يلو انغراغرا زفطر مرا مصام راف 18 ላይ በዚህ ምክንያት በጣም እግዚአብሔር ሎጥን ስላዘነለት መላእክቱ የሎጥን እጅ የሚስቱን እጅ የሁለቱን ሴቶች ልጆች ይዘው እየጎተቱ ከከተማ ያወጧቸው ጀምር ይላል በዚህ መካከል ሎጥ እንደዚህ ያለ እኔ ወደ ተራራው መሮጥ አልችልም እድሜ ሄዷል አቀም የለኝም ስለዚህ የሆነች ከተማ ትንሽ ከተማ ልጅ ወደዛ ሄደን እንደበቅ አለ ፈቀደላቸው ወደዛ ከተማ ይሄዱ እያለ የእግዚአብሔር መልአክ ከእግዚአብሔር ዘንድ እሳት ወረደ ይላል ከተማዋን በሙሉ ምን አላት ይላል አደቀቃት ይላል ከተማዋን በሙሉ ያ የቶን እሳት ወረደባት ይላል በዚህ መካከል የሎጥ ሚስት ወደኋላ ስትመለከት መጽሐፍ እንደሚል የጨው አምዶና ቀረች ታሪኩ ይሄ ምንድነው መልእክቱ መሰላችሁ በዚህ ጉዳይ ላይ እግዚአብሔር ካላንገራገረ በዚህ ጉዳይ ላይ አማኝ የሚያንገራግረበት ምንም ምክንያት የለም በሚገርማችሁ ሁኔታ ይሄ ግብረ ሶዶማውያን የሚባለው ይሄ ወንድ ለወንድ ያለው ልምምድ የጀመረው አሜሪካ እንዳይመስላችሁ የጀመረው ሶዶም የሶዶማውያን ልምምድ እንጂ የኢትዮጵያውያን ልምምድ አይደለም እግዚአብሔር ደግሞ ያንን ልምምድ የሚያረጉትን ሰዎች በጠቅላላ ሰብስቦ ሶዶም የምትባል ምድር ላይ አመድ አድርጓቸዋል ጨርሷቸዋል ያ ነገር እንዳይነሳ እግዚአብሔር ላንዴና ለመጨረሻ ጊዜ ሶዶም ላይ ያንን ቅጣት አድርጓል እግዚአብሔር ያን ያክል በዚህ ልምምድ ላይ ጨካኝ ነው ስለዚህ ዛሬ ሀገራችንን ያንኳኳ ነው ከተማችንን ያንኳኳ ነው ነገ የያንዳንዳችንን ቤት ያንኳኳል ውጭ ዓለም ላይ ያሉ ሰዎች በሚገርማችሁ ሁኔታ ትልቁ ልባቸው ልጄ ደርሶ ያገባ ይሆን ወይ እንዳይመስላችሁ ልጄ ደርሶ ሴት ያገባ ይሆን ወይ ነው ወንዶቹ እጅግ በጣም ከባድ የሆነ ሰይጣናዊ የሆነ ልምምድ ነው ሰዎችን ከንቱ አምሯቸውን ከንቱ የሚያደርግ ይታያችሁ እስቲ እግዚአብሔር ወንድ አድርጎ የፈጠረው አቶም ይባለው ሰውዬ እኔ ወንድነት አልተመቸኝም ብሎ ራሱን ቀይሮ ድምጹን ቀይሮ በሰርጀሪ ሌላ ነገሩን ቀይሮ ሴትም ይሆንበት ሴቷ ደግሞ ወንድም ትሆንበት ይሄ ክፋት ነው ይሄ ከጨለማ ነው ይሄ በምንም አይነት ሁኔታ ስልጣኔ ልንነው አልንችልም እግዚአብሔር የጨከነበት ጉዳይ ነው እግዚአብሔር እሳት ከሰማይ ያወረደበት ለሰው ያልሳሳበት ሙሉ ከተማ ያወደመበት ኢቭን የሎጥን ሚስት ያልታገሰበት ጉዳይ ነው በዚህ ጉዳይ እንድናንገራገር እግዚአብሔር አይፈልግም በፍጹም አይፈልግም ዛሬ በቤታችን በሰፈራችን በከተማችን በሀገራችን ይሄ እየመጣለውን ጉዳይ እንቃወማለን ብቻ አይደለም እንጸልያለን ድምጻችንን እናሰማለን ማድረግ የሚገባንን ነገር እናደርጋለን ኢትዮጵያ ላይ ምስራቅ አፍሪካ ላይ አፍሪካ ላይ በኔና ባንተ በኔና ባንቺ ዘመን ይሄ የሰይጣን እኔ የሰይጣን ሪቫይቫል ነው ማለት ታጋል ያማኞች ሪቫይቫል እንዳለው ሁሉ የሰይጣን የጨለማው ዓለም ሪቫይቫል አለ ሪቫይቫላቸውን አሁን እያደረጉ ነው ያሉት እያቀጣጠሉት ነው ምን ችግር አለው ይላል ዋትስ ሮንግ ይላል ድንቀም ስልጣኔ ይሄ መንፈስ ባናቱ ይተከላል አሜን እስቲ ጮክ በሉና አሜን በሉ በኔና በእናንተ ዘመን በጌታ በኢየሱስ ክርስቶስም ይሄ መንፈስ በዚህ ምድር በዚህ ከተማ በጌታ በኢየሱስም አይሰለጥንም አሜን አንታገሰውም ከኔ ጋር ጮክ በሉና አልታገስም በሉ አልቀበልም በሉ አዎ እግዚአብሔር ያልተቀበለውን
አልቀበልም እግዚአብሔር እርኩስ ያለውን እርኩስ ላለው እግዚአብሔር ኃጢያት ነው ያለውን ኃጢያት ላለው በምንም አይነት ሁኔታ የምናመቻመችበት ምንም አይነት ምክንያት የለም ነገ ታካላችሁ አንዳን የወንጌላውያን ቸርቾች ውጭ ዓለም ላይ የዚህኛው ለመምድ ሰዎች ማለት በቃ ካላጋባቸው ስለሚያምጹ ካላጋባቸው ቸርቹን ጥለው ስለሚሄዱ ካላጋባቸው ገንዘብ ስለማያመጡ ፓስተሩ ይታያችሁ እንደኔ አይነት ፓስተር ቆሞ ወንድ ነው እንዲያጋባል In Jesus' name. Any motik damin. Any banizaman alaim. Chachach alik kabbalim. Asi kanega tu balu. Alik kabbalim. Kanega tu. Alik kabbalim bal. Ba Yesusim babeta chua isaram. Batulidda chua isaram. Bannanta kababe isaram. Any balubat area isaram. Any bammagil gilubat katama isaram. አምላኬጋ ወግናለሁ የብርሃን ልጅ ነኝ የጨለማውን ነገር በብርሃን እገልጣለሁ የትኛውም ያጋንንት ልምምድ ከሃገሬ ላይ ይነቀል አሜን ጮክ በሉና ይነቀል በሉ ድገሙ ይነቀል አዎ ይነቀል ይሄ የቤተ ክርስቲያናችን አቋም እንቃወማለን ብቻ እንዳይመስል እንቃወማለን እንዲህ ብቻ እንዳይመስል እጻል እነቀለዋለሁ I have an authority. እስቲ እኔ ስልጣን አለኝ ብሎ ምን አለኝ? ምን አለኝ? እኛ ያው ታካላችሁ አወራው ጳውሎስም ብሏል ከደጋማ ከሰጋርና ከደም ጋር አይደለም ያው ቢመጣ መቼም እጄን አልሰበስብም መጋደሌ ከሱ ጋር አይደለም ከጀርባ ያለው እንጂ ግን እገለብጣለሁ አሜን በኔፊት ሰርቫይቭ ያደርግም አሜን ኢየሱስ ጌታ ነው